አንቺ እኮ ልጄ ነሽ አትሞችም ብሎኛ የሞትን መውጊያ ኢየሱስ ሰብሮታ አንተ እኮ ልጄ ነሽ አትሞትም ብሎኛል የሞትን መውጊያ ኢየሱስ ሰብሮታ አንቺ እኮ ልጄ ነሽ አትሞችም ብሎኛል የሞትን መውጊያ ኢየሱስ ሰብሮ አምላኬ ሞትን አልፌአለሁ ሞትን አልፌአለሁ ሞትን አልፌአለሁ ኢየሱስ ሞትን አልፌአለሁ ሞትን አልፌአለሁ ሞትን አልፌአለሁ የፈራዋቸውን እነዚያን አመታት አልፌያቸዋለሁ ጌታ ባንተ ብርታት ሁሉም እንደቀላል አለፈ እንደዋዛ አስለቃሽዎቼ ረገፉ እንደጤዛ በአምላኬ ሞትን አልፌያለሁ ሞትን አልፌያለሁ ሞትን አልፌያለሁ ከፍ ያለ ክብር ይሁንል ሃሌሉያ Yeah.
ቪዲዮ እስከመጨረሻው ስለተከታተላችሁት እናመሰግናለን። ሌሎች የምንለቃቸው ቪዲዮዎች በፍጥነት እንዲደርሱ ከታች ያለውን የሰብስክራይብ በተን እንዲሁም የደውል ምልክቷን በመጫን ቤተሰብ መሆን የምትችሉ መሆኑን እንገልጻለን። በተጨማሪም ለወዳጅ ዘመዶ ሼር በማድረግ እንዲባረኩበት እንዲጽናኑበት ይሁን። በጌታ የተወደዳችሁ ውድ የጄፒኤስ ቴሌቪዥን ቤተሰቦች በአገልግሎታችን እየተባረካችሁ እንደሆነ ከብዙዎቻችሁ በመስክርነታችሁ እንሰማለን። በዚህ የእግዚአብሔር መንግስት አገልግሎት ላይ ከጎናችን መቆምና የወንጌሉን ሥራ አብራችሁን መስራት እንዲሁም በእግዚአብሔር ሰው በነቢይ ሄኖክ ላይ ከመሰራው ከእግዚአብሔር ቅባት ጋር በስጦታችሁ መገናኘት ለምትፈልጉ ስክሪኑ ላይ ባሉት የባንክ አካውንቶች መባ፣ አስራት፣ የፍቅር ስጦታችሁን በመስጠት የበረከቱ ተካፋይ ይሁኑ። በአሜሪካ ሀገር ለምትገኙ ቅዱሳን ስክሪኑ ላይ በመትመለከቱት በዜላ አካውንት እንዲሁም ከታች ኮሜንት ላይ በመናስቀምጠው ምንም ያካውንቶቻችን ስጦታችሁን መስጠት ትችላላችሁ። በጸሎት ቤቴ ደስ አሰኛችኋለሁ በሚል የእግዚአብሔር ቃል የእግዚአብሔር ሰው ነብይ ሄኖክ በተቀበሉት ምሪት ከካሜራና ከቤተክርስቲያን ቅጥር ግቢ ውጪ የሚደረግ የጸሎት ቤት አገልግሎት ለመካፈልና የእግዚአብሔር ሰው ነብይ ሄኖክን በግል ለማግኘት እንዲሁም ጸጋ ለመካፈል ስክሪኑ ላይ በሚመለከቷቸው ስልክ ቁጥሮች ደውለው መመዝገብ የሚችሉ መሆኑን በደስታ እንገልጻለን። ይሁን አለ ሆነ። ጄፒኤስ ቲቪ ወርልድ ዋይድ።